ኑ ሀገሬንና ወልዳትና ሌሎችም ከተሰኘው መጽሐፍ ላይ ራሱን የመጽሐፉን ርዕስ ኑ ሀገሬንና ወልዳት የሚለውን ልጋብዛችሁ። አዋላጇ ጠፍታ ልጁም በግሩ መጥቶ እናቲቱ ሞተች ልጅየውም ሞቶ የሚል የለቅሶ ግጥም አለ። ነፍሰ ጡር እናት ስትወልድ ልጁ በግሩ ከመጣ አደጋ ነው ይባላል። ጐበዝ አዋላጅ አግኝታ ልጁ ባናቱ እንዲመጣ ልታግዛት ይገባል። ያ ካልሆነ ግን ባልተስተካከለ መንገድ የመጣውን ልጅ ለመውለድ የምታምጠው እናት ለረዥም ጊዜ ከማማጧ የተነሳ ደክማ ለሞት ትዳረጋለች። ልጇም የመሞት እጣ ፈንታ ይገጥመዋል። መውለድ ደስታ የሚሆነው ልጁ በሰላም ተወልዶ ለእናቱ ጤናና ደስታ ካመጣ ነው። መውለድ ካልተስተካከለ ማርገዝ ብቻውን ድካም ነው። ለዚህ ነው ነፍሰ ጡሮች በሕክምና እርዳታ ሲታገዙ ቆይተው በሕክምና እርዳታ እንዲወልዱ የሚመከረው። ሀገር ለውጥን ልትወልድ የምትችለው የለውጥን ጽንስ በጤናማ መልኩ አርግዛ በጤናማ መልኩ እንድትወልድ የሚረዷትን ሐኪሞች ካገኘች ነው። ጽንሱ ጤናማ መሆኑን በየጊዜው የሚከታተሉ፣ ችግር ሲፈጠር ወዲያው መፍትሄ የሚሰጡ፣ ስትወልድም ልጁም እናቲቱም ጤንነታቸው በተጠበቀበት መንገድ እንድትወልድ የሚረዱ አዋላጅ ሐኪሞች ያስፈልጓታል። ይሄ ሲጠፋ ልጁም እናቲቱም ለሞት ይዳረጋሉ። ኢትዮጵያ ብዙ ጊዜ ለውጥን ጸንሳ ታውቃለች። ብዙ ጊዜ የማታገኘው ጎበዝ አዋላጅ ሐኪም ነው። በዚህ ምክንያት ብዙ ጊዜ ልጇ ሞቶባታል። ያውም በእርሷ ላይ ከባድ አደጋ አድርሶ ማኅፀኗን ጎድቶት ስለሚሄድ ሌላ ልጅ ለመጸነስ ዘመናትን እንዲፈጅባት አድርጎ። የቅርቡ ታሪካችንን እንኳን ብንመለከተው የልጅ ኢያሱን ዘመን ጸንሳ ነበር። ነገር ግን ካለፉት ዘመናት በተለይ ሁሉም ኢትዮጵያዊ በሀገሪው ሂደት ባለቤት እንዲሆን ከዘመኑ በቀደመ ሐሳብ የተነሳውን ወጣት ንጉሡ ሐሳቡን የሚያዋልድለትን ጽንሱን በእግሩ መጥቶ እናቱንም ራሱንም እንዳይገድል የሚያደርግ ሐኪም አጥቶ ሀገሪቱ ያንን ዕድል አመከነች። የተገኙት አዋላጆች ሳይሆኑ አምካኞች ነበሩ። ልክ ፈርዖን በግብፅ እስራኤላውያን ላይ አሰማርቷቸው እንደነበሩት የአዋላጅ አምካኞች። በ1953 ዓመተ ምህረት ኢትዮጵያ እንደገና ሌላ የለውጥ ልጅ ጸንሳ ነበር። ነባሩ ንጉሳዊ ስርዓት ከመሰረቱ ሳይናጋ፣ ነገር ግን ዘመኑ የሚጠይቀውን ስርዓታዊ ለውጥ ለመውለድ ጸንሳ ነበር። አዋላጅ ግን አላገኘችም። ያንን ሐሳብ በሚገባ ጸንሳ በሚገባ እንድትወልድ የሚያደርግ አዋላጅ ብታገኝ ኖሮ የጥንቱን ከዘመኑ ያጣጣመ ስርዓት ገንብታ ለመጓዝ ትችል ነበር። ግን ምን ዋጋ አለው? ጨነገፈ። በ1966 ዓመተ ምህረት ሌላ የለውጥ ልጅ ጸነሰች። አገሪቱን ወደ ተሻለ ስርዓት ሊወስድ የሚችል ተስፋ የሰነቀ ልጅ። ምን ዋጋ አለው? ምን ዋጋ አለው? የእኛ መጨረሻ። አዋላጅ አላገኘችም። ልጁንም ጤናማ ሆኖ እንዲወለድ ከማገዝ ይልቅ አዋላጆቹ እርስ በርሳቸው ሲጨፋጨፉና ሲቧቀሱ፣ ልጁ ታሪክ የጣለብንን ኃላፊነት ለመወጣት ብለው በተነሱ የወታደር አጨናጋፊዎች እጅ ወደቀ። አንዲት የገጠር ሴት ለመውለድ ደርሳ አዋላጅ ጠራች። የቀን ጎዶሎ ሆኖባት የማይችል ሰው እጅ ወደቀችና እርሷም ልጇም ሞቱ። አልቃሽ እንዲያል ክፉ ቀን ክፉ ሰው ላይ ጥሏት እንኳን ልጅ ልታገኝ እርሷንም ገደሏት ብላ ገጠመች ይባላል። ኢትዮጵያም በ66 እንዲህ ነው የሆነችው። ሐኪሞች ልጆቿ የራሷን ልጅ ማዋለድና ማሳደግ ሲገባቸው የማደጎ ልጅ ከሶቪየት ኅብረት አምጥተው ልጅሽ ይሄ ነው አሏት። በማኅፀኗ የተጸነሰውን የራሷን ልጅ ገድለው የሰው ልጅ አሳቀፏት። የአዋላጆቹም ጠብም ልጇን እንዴት እናዋልዳት መሆኑ ቀርቶ የትኛውን ልጅ ትታቀፍ የሚለው ላይ ሆነ። እንኳን አዲስ ልጅ ልትወልድ እርሱንም በወሊድ ምክንያት በተከሰተ ሕመም ለዘመናት ትሰቃይ ጀመር። ያ ዘመን አልፎ 1983 ዓመተ ምሕረት መጣ። ሁሉን ያሳተፈ የኅብረተሰብ የሐሳብም ብዙሐነት የተቀበለ አገሪቱ ስትመኘ የኖረችውን ልጅ ልትወልድ የምትችል ዕድል ገጠማት። አሁንም ግን አዋላጅ ጠፋ። ያንን ለውጥ በፖለቲካዊ ብስለት፣ በእውቀትና በትዕግስት፣ በአመራርና በጥበብ አዋልደው ሀገሬ ዲሞክራሲና እድገትን ከነቃጭሉ ዱብ እንድታደርግ የሚያስችሉ አዋላጆች ጠፉ። ሁሉም የራሱን ብቻ ሲሰማና ልጁ እንዲጸነስ የታገልኩት እኔ ነኝ፣ አይ እኔ ብቻ እያለ ልወስን ሲል ሀገሬ ልጇን አጣችው። እርሷ ለመጸነስ እንጂ ለመውለድ ሳትታደል ቀረች። ከሕዝቡ አብራክ ተከፍሎ በኢትዮጵያ ማኅፀን የተጸነሰውን ያንኑ ልጇን ተባብሮ ከማዋለድና እርሱኑ ተንከባክቦ ከማሳደግ ይልቅ አሁንም ኮሚዩኒዝም፣ ማኦይዝም፣ ዲሞክራሲውን እንዲሁ ቀያይጠን እንዳሻንጉሊት ሰፍተን ልጅሽ ይሄ ነው አልናት።
የብሔረሰቦችን ጥያቄ ልንግባባበትና ሀገር ልንመሰርትበት በምንችለው መንገድ መፍትሄውን መውለድ ሲገባን ዘወትር የሚያጣላንና የሚያበጣብጠንን የማደጎ ልጅ አመጣን። ከራሳችን አብራክ በራሳችን ማኅፀን ለእኛ የሚሆን የፌዴራሊዝም ልጅ ልንወልድ ሲገባን የማደጎ ልጅ አመጣን። ይኸው አሁን በሂደት ልጁ የእኛ ልጅ አለመሆኑን፣ ኢትዮጵያ የወለደችው ልጅ አለመሆኑን እየነገረን ነው። ከእኛ ፍላጎት፣ ባህል፣ አስተሳሰብና ታሪክ ጋር መኖር አቅቶታል። የገዛ ልጃችን ዕዳኔ ሆነብን። ሀገሬ ልጅ አልወጣላትም። በ1997 ዓ.ም ሀገሬ ሌላ ልጅ ጸንሳ ነበር። ዲሞክራሲን፣ የአስተሳሰብ ብዙሀነትን ልትወልድ ነበር። እኛም ትወልዳለች ብለን የገንፎውንና የአጥሚቱን እህል አዘጋጅተን ነበር። ምን ያደርጋል፣ ሐኪም አላገኘችም። እኔ ብቻ የሚል ሐኪም ገጥሟት፣ የዛሬውን እንጂ የነገውን የማያይ ስግብግብ አዋላጅ ገጥሟት፣ ምንጊዜም በሆስፒታሉ ውስጥ ብቸኛው ስፔሻሊስት ሐኪም እየተባለ መኖር የሚወድ ራስ ወዳድ ሐኪም ገጥሟት፣ ጊዜያዊ ችግሮችን ለዘለቃዊ ጥቅም መታገስ የማይችል ሐኪም ገጥሟት፣ ወይ ሁሉን ማግኘት አሊያም ሁሉን ማጣት የሚባል የማዋለጃ መሳሪያ የያዘ ሐኪም ገጥሟት፣ ልጇ ሞተባት። እርሷም ትጸንሳለች፣ እኛም እንፈጫለን። ለለቅሶ ነው እንጂ ለልልታም አልታደል አላሉ አንድ ሐዘን የጎዳው ባል። ሚስቱ በጸነሰችው ቁጥር ለራሷ የሚሆን እህል በቤቱ ይፈጫል። ነገር ግን ወለደችው ተብሎ ልልልልል ሳይባል ሞተባት ተብሎ ይለቀሳል። ይሄ ነበር ባልን እንዲህ እንዲያንጎራጉር ያደረገው። እንዲያ ነው የሆነችው። አሁንም አገሬ ጸንሳለች። እኛም ሊያግባባንና ሊያስማማን የሚችል ስርዓተ መንግስት፣ የብዙሀኑን ውክልና የሚያረጋግጥ ዴሞክራሲያዊ ሂደት፣ የትብብር መነሻ የሚሆን ከአጥር ይልቅ ድልድይ የሚገነባ ፌዴራሊዝም፣ ሰብአዊና ዲሞክራሲያዊ መብቶችን የሚያስከብርና የሚጠብቅ የፖለቲካዊ ምህዳር ትወልዳለች ብለን ተስፋ እያደረግን ነው። ይህ እንዲሆን ግን ማዋለድ ያስፈልጋል። ኃይልና ጉልበትን፣ ዘረኝነትና ጽንፈኝነትን፣ እኔ ከሞትኩ ሰርዶ አይብቀል እና እኔ ብቻ አውቃለሁኝን፣ እኔን ምን አገባኝ፣ እኔ የለሁበትም አግላይነትና ጠቅላይነት፣ ጥገናዊነትና ጊዜያዊነትን ትተን ሀገሬ ለሁላችንም የሚሆን ሁላችንንም እልል ብለን የምንቀበለው ሁላችንም የአራስ ጥሪ የምናመጣበት ሁላችንም በመወለዱ ገንፎ የምበላበት ሁላችንም ልደቱን የምናከብርለት ከሩቅ ያሉት እንደ ሰብአ ሰገል ገስግሰው ከቅርብ ያሉት እንደ እረኞቹ ነቅተው ሄደው የሚያመሰግኑት ልጅ እንዲወለድ ማዋለድ አለብን። ምሁራኑ፣ የፖለቲካው ሊቃኑ፣ ደጋፊዎች፣ ተቃዋሚዎች፣ የእምነት መሪዎች፣ የሚዲያ ተዋናያን፣ ነጋዴያን፣ ወጣቶችና ሴቶች፣ የሀገር ሽማግሌዎች፣ ወታደራዊ አለቆች፣ ሀገራችን የጸነሰችውን ልጅ በሰላም እንድትገላገል እንርዳት። አንዱ እግሩን፣ አንዱ እጁን፣ አንዱ ጆሮውን፣ አንዱ ጭንቅላቱን እየሳበ ለራሱ ብቻ የሚጠቅመውን የየራሱን ልጅ ለማዋለድ ቢጥር ልጁ ይሞታል እንጂ ልጅ አይሆን። አገርም ጸንሳ በወለደች ቁጥር እየተጎዳች እየደከመች ትሄዳለች። እናት በተደጋጋሚ ልጆች ሞተውባት በስተ መጨረሻ ተወልዶ የሚያድግላትን ልጅ ማስረሻ ትለዋለች። ያለፈውን መከራና ስቃይ ሁሉ የሚያስረሳ ማለቷ ነው። አገሬ ማስረሻ የሆነ ልጅ ትፈልጋለች። እልህና ኃይለኝነት አልጠቀመንም። ዘረኝነትና መከፋፈል አልፈየደልንም። ጥላቻና ሽኩቻ አላሳደገንም። ግዴለሽነትና ራስ ወዳድነት አላራመደንም። አሁን ሰከንድ ብሎ ከስሜታዊነት ወጥቶ ሀገሬ የጸነሰችውን ልጅ እንዴት በሰላም ልትገላገል እንደምትችል መነጋገር፣ መመካከርና መተባበር ያስፈልጋል። ኑ ሀገሬን እናዋልዳት። ኑ እስከ መቼ? እስከ መቼ?